በእኛ እምነት ኢትዮጵያዊ ናችሁ የምንላችሁ ነገር ግን በበኩላችሁ ይህንን እውነታ ሀገርን ህዝብን ታሪክን ብቻ ሳይሆን የወለዷችሁን እናትና አባቶቻችሁን ክዳችሁ አዋርዳችሁ በኢትዮጵያ ታሪካዊ ጠላቶች እየተረዳችሁ እየተመራችሁና እየተገፋችሁ ለሀገራችሁ መፍረስና ውድቀት ለወገናችሁ ድህነት ስደት ሞትና ሲቃይ የምትታገሉ የዘመኑ የኢትዮጵያ እንቆቅልሾች ለኢትዮጵያ ህዝብ ዲሞክራሲና እድገት ነው የምንታገለው በማለትና በኢትዮጵያና በኢትዮጵያ ህዝብ ስም በመነገድ በማወቅም ይሁን ባለማወቅ ወዳችሁም ይሁን ተገዳችሁ እናት ሀገራችሁና ወገናችሁን ባንደበታችሁ የምትበልዙ በብዕራችሁ የምትመርዙና የምትገዘግዙ በጠመንጃ አፈሙዝ የምታደሙ ሁሉ መላው የኢትዮጵያ ህዝብ ማለት ለመላው የኢትዮጵያ ህዝብ ልገልጽ ወይም ላቀርብ ከፈለኩት መሰረታዊ ጉዳይ አስቀድሜ ላስታውሳችሁ የምፈልገው ሁላችንም ሰዎች መሆናችንን ነው። በየትኛውም ዓላማ በየትኛውም ጎራና ወገን ብንሰለፍ በጎም ብንሰራ ወይም አፍራሽ ዘላለማዊ ሳንሆን ኃላፊና ፈራሽ መሆናችንን ነው። መረሳት የሌለበት በሕይወታችን ዘመን ያከናወናቸው ገንቢና አፍራሽ ተግባሮቻችን ከኛ መቃብር በላይና ከኛም በኋላ ለዘላለም ይኖራሉ፣ ይታያሉ፣ ይናገራሉ። ትውልድ ይሄዳል፣ ትውልድ ይመጣል እንጂ ሀገርና ህዝብ ዘላለማዊ ናቸው። አንዳንዶቻችን እንደሚመስለንና ለዚህም ዓላማ እንደምንታገለው የህዝባችን መከራና ሲቃይ ይበልጥ ሊከፋ እኛም ሆን ቆኖቹና ገንቢዎቹ አባቶቻችን የገነቡት ለጊዜው ሊፈርስ የንጹሃን ወገኖቻችን ደም ያላግባቡና በግፍ ይበልጥ ይፈስ እንደሆን እንጂ ኢትዮጵያና ኢትዮጵያውያን እንደ አባራ የሚበኑ እንደ ጉም የሚተኑ አይደሉም አይሆኑም። ለነጻነቱ እጅግ ቀናይና ለአንድነቱ ተጋዳይ የሆነው የኢትዮጵያ ህዝብ ከመሃሉ በበቀሉ የባዕድ ቅጠኞችና ጎጠኞች ቀርቶ ሁሉ በደጃቸው የነበራቸው የመሳሪያ አይነትና መጠን ያሰከራቸው የተፈራረቁበትን ባዕዳን ወራሪዎች በየጊዜው ውርደትና ሽንፈት አከናነባቸው እንጂ ላንዲት ዘመን እንኳን አሜን ብሎ የተቀበለበት የተንበረከከበትና የተገዛበት ጊዜ የለም። ስለሆነም ዛሬ ለልማትም ለጥፋትም የተሰለፍን የወቅቱ የመድረክ ተዋናውያኖች እንደ ቆምንለት ዓላማና እንዳከናወነው ተግባራችን ዛሬውኑ ወይም ነገ በእውነት ኢትዮጵያዊ በሆኑ ከኢትዮጵያዊነትም ባሻገር በእውነት ሰው በሆኑት እልፍ አእላፍ ወገኖች የህልና ሚዛን ተመዘነናል ወይም እንመዘናለን። በዚህ ሚዛን ሲሆን ዛሬውኑ ለህዝብ ፍርድ ያለያም ነገ ለታሪክ ፍርድ እንቀርባለን። ከዚህ ፍርድ በምንም አይነት የምናመልጥ የለንም አይደለንም።